ስሜት ቴዎድሮስ ጌትዬ ይባላል የመጣውት ከነም ኦቲዝም ማዕከል ነው ዛሬ ስለ ኦቲዝም ምንነት በምን እንደሚመጣ ምን አይነት የማስተማር ዘዴዎች እንደምንጠቀም ና ኦቲስቲክ ልጆች ምን አይነት ባህርያቶች ያሳያሉ የሚለውን ነገር ለመነጋገር ነው የመጣውትኝ። ትንሽ ስለ ኦቲዝም ከመጀመሪ በፊት የመጣሁበትን ተቋም ላስተዋውቃችሁ ነህም የኦቲዝም ማዕከል ይባላል ኦቲስቲክ ልጆችን ተቀብሎ በትምህርት በስልጠና እያገዘ የሚገኝ ድርጅት ነው ከተመሰረተ ዘጠኝ ዓመት ተኩሉ ነው አሁን ላይ ሲመሰረት በወላጆች የተመሰረተ ተቋም ነው መስራችና ዳይሬክተሯ ወይዘሮ ራይላ አባይነት ባላለች ሁለተኛ ልጇ የሳሞት ስቲክ ነው በዛ ምክንያት ማዕከሉ ተከፍቶ ሲጀምር በስድስት ልጆች ጀመረ አሁን በዚህ ሰዓት ላይ 60 ልጆችን ይዞ ትምህርትና ስልጠና እየሰጠ ይገኛል በ9 አመት ውስጥ ወደ 15 ልጆች ወደ መደበኛ ትምህርት ቤት ለመግባት ችለዋል የተለያዩ አገልግሎቶችንም ይሰጣል የገንዘብ ማስጨበጫዎችን ወላጆችን ካውንስሊንግ ማድረግ ምክንያቱም አንድ ልጅ ኦቲስቲክ ነው ተብሎ ሲመጣ ወላጆች የመቀበል አቅማቸው ትንሽ አዳጋች የሆንና ብዙ ጊዜ የራሳቸውን መውቀስ ሌሎች ነገሮች ውስጥ ስለሚገቡ ያ እንዳይፈጠር እነሱን በማስተማር ስልጠናዎችን በመስጠት ላይ ይገኛል ልጆቹም ጋር ጥሩ ለውጥ እያየን እንገኛለን ዛሬም ስናካፍላችሁ የተጻፈውን ሳይንሱን ብቻ ሳይሆን በተግባርም እኛ ጋ አገር ውስጥ ያየናቸውን ነገሮች እኛ ማዕከል ውስጥ ያየናቸው ነገሮች ተጨባጭ የሆኑ ነገሮች ናቸው ወደ ፕሬዘንቴሽኑ ገባለሁ ኦቲዝም ምንድን ነው ኦቲዝም ያው ቃሉ የግሪክ ቃል ነው ከግሪክ የተወሰደ ነው አማረኛ ፍቺ እስካሁን አልተገኘለትም ግን እኛም ኦቲዝም እያልን ነው የምንጠቀመው ኦቲዝም ኦቶ ወይም ሰልፍ ራስ የሚለውን ትርጉም ይይዛል በእንግሊዘኛው ሲመጣ አንዱ መገለጫ ወይም ኦቲዝም የተመረጠበት ኦቲስቲክ ልጆች ብቻቸውን መሆኑ ራሳቸው ጋር ብቻ መሆን እንጂ ከሌሎች ሰዎች ጋር ግንኙነት እንዳይኖራቸው ስለሚፈልጉ ያንን ለመግለጽም ስለሚረዳ በቀላሉ እድገት እክሉ ወይም የችግሩን ምንነት በቀላሉ ያስረዳል በሚል የተመረጠ ቃል ነው ኦቲዝምን ስንወስድ ትክክለኛው ዴፊኒሽኑ ወይም ገለጻው ውስብስብ የአእምሮ እድገት እክል ነው የሚባለው ግልጽ የሆነ ነገር የለውም በእንግሊዝኛው ኦቲዝም ስፔክትረም ዲስርደር ነው የሚባለው ስፔክትረም ማለት በእንግሊዝኛው የተለያዩ ቀለማቶች በአንዴ የሚወጡበት ይሆንና ግን ሁሉም የራሳቸው ቀለም ያላቸው ከአንድ መነሻ ተነስተው ብዙ ቀለማትን የሚያሳዩ ናቸው ያ ማለት ኦቲዝም ያለበት ልጅ ሁሉም ልጅ አንድ አይነት አይደለም ሁሉም ኦቲዝም ይኑረው ግን የሚያሳዩት ባህሪ የሚያደርጓቸው ነገሮች በሙሉ የተለያዩ ሊሆኑ ይችላሉ ስለዚህ ነው ኦቲዝም ስፔክትረም ዲስኦርደር ወይም በአማርኛው ህብረ ቀለማዊ ባህሪ ይኖራቸዋል ማለት ነው አንደኛው ልጅ ምናልባት ለድምፅ ሴንሲቲቭ ስስ ቢሆን አንዳንዱ ልጅ ደግሞ በጣም የሚጮው ድምፅ የማይረብሸው አይነት ልጅ ሊሆን ይችላል አንዳንዱ ልጅ በማልቀስ መግባባት የሚፈልግ ልጅ ቢሆን አንዳንዱ ልጅ ደግሞ በስርአቱ ለመግባባት የሚሞክርባቸው አይነቶች ሊሆኑ ይችላሉ ማህበራዊ ክሎታቸውንም ስናይ የተለያዩ መንገዶች ምልክቶቹ ላይ ያሉትን ነገሮች ስናይ በተለያየ መልኩ ያሳያሉ ግን ሁሉም በአንድ ጥላ ውስጥ ኦቲዝም ተብለው ይጠራሉ ማለት ነው እስካሁን ድረስ ጥናቶች እንደሚያመለክቱት ኦቲዝም በባህሪ የሚገለጽ በሚታዩ በሚለኩ ነገሮች የሚታወቅ የአእምሮ እድገት እክል ነው በህክምና መሳሪያ ወይም በሌላ የምርመራ ዘዴ እስካሁን ድረስ ኦቲዝም በምን አይነት መልኩ እንደሚገኝ አልታወቀም ስለዚህ የምናቀው ልጆቹ በሚያሳዩት በሚያደርጉት በሚያከናውኑት በየለት ተዕለት እንቅስቃሴያቸው ውስጥ እየተከታተልን የሚያደርጓቸውን ነገሮች እያየን አንድ ልጅ በድገት ወይም በህይወት ውስጥ ከህፃነት ጀምሮ በሚያሳያቸው እድገቶች ውስጥ ሊተገብራቸው ወይም ደግሞ ሊያዳብራቸው የሚገቡ ክህሎቶች ሲኖሩ እነዛን ክህሎቶች ምን ያህል አችሏል ምን ያህል አልቻለም የሚለውን እያየን እየተከታተልን በተቀመጡት የመመርመሪያ መስፈርቶች መሰረት ያ ልጅ ኦቲዝም ነው ወይም አደለም የሚለውን ለመወሰን

ይረዳናል ማለት ነው ኦቲዝም በተለያየ ደረጃ በተለያየ መጠን የሚከሰት ነው አንዱ ልጅ ጋር ያለው ቀለል ያለ ሊሆን ይችላል አንዳንድ ልጆች ጋር መካከለኛ ሆኖ ሊመጣ ይችላል በጣም ከበድ እያለ ደግሞ የሚሄድ ሊሆን ይችላል በዚህም ላይ ኦቲዝም ሲመጣ ተደራራቢ ሌሎች ችግሮችም አብረው ሊመጡ ይችላሉ የአእምሮ እርገት ውስንነት ሊሆን ይችላል የቅብዝ በዘነት ና የትኩረት ማጣት ወይም አቴንሽን ደፍስት የምንለው አይነት ችግር ሊኖር ይችላል የሚጥል ህመም ወይም ሲር የምንለው ወይም ብለን የምንጠራው የዛም ችግሮች ሊከሰቱ ይችላሉ ነገሮች ተጨማሪ ሊሆኑ ይችላሉ እንጂ እነዛ ምልክቶች ያሏቸው ልጆች በሙሉ ትዝም ናቸው ማለት ላይሆን ይችላል ስለዚህ ኦቲዝም በእነዚህ አይነት መልኩ ይመጣል ኦቲዝም በአብዛኛው ወንዶችን የሚያጠቃ የአምሮ ትክል ነው በአለም አቀፍ ደረጃ ባለው ጥናት እንደሚያሳየው ከአምስቱ ልጆች ወይም ከአምስት ህጻናቶች ውስጥ አራት ወንዶችና አንድ ሴት ናቸው በኦቲዝም የሚጠቁት ልጆች የሚገኙት በአለም አቀፍ ደረጃ የስፋት መጠኑን ስናየው አሁን ላይ ባለው እስከ 2014 ባለው ከ54 ልጆች አንድ ልጅ ኦቲዝም የመሆን እድሏ ሰፊ ነው ወይም የመሆን እድሉ ሰፊ ነው ማለት ነው በአብዛኛው ወንዶች ላይ መከሰቱ ወላጆች ላይ የሚፈጥረው ተጽዕኖ አለ ወንዶች ብዙ ጊዜ ቀስ ብለው ነው የሚያወሩት ቀስ ብለው ነው የሚራመዱት ወይም ደግሞ ነገሮችን የሚያሳድጉት ቀስ ብለው ነው ሴቶች ደግሞ ይፈጥናሉ የሚል ሳይንሳዊ መላምቶች አሉ በእውነታውም የምናያቸው ነገሮች አሉ ያ ነገር እውነት እንዳለ ሆኖ የልጆቻችንን እያንዳንዱን የእድገት ሂደት በተከታተልን ቁጥር ልጆቻችን ምን ላይ እንዳሉ ግዴታ አውቲዝም ሳይሆን ሌሎችም ተዛማች የእድገት እክሎች ላለመኖራቸው የልጆቻችንን እድገት እየተከታተልን በሄድን ቁጥር ቶሎ ህክምናውን ለማግኘት ቶሎ ድጋፍ ለመስጠት ሌሎች ነገሮችንም ለማድረግ ይረዳናል ና ወንዶች ላይ ስለሚከሰት ወላጆች እንዳትዘናጉ ለማለት እፈልጋለሁ ኦቲዝም እክል በአንድ ልጅ ላይ እንዳለ ማወቅ የሚቻለው ልጁ እድሜው 18 ወር ጀምሮ ወይም ደግሞ አንድ አመት ከ6 ወር ጀምሮ ማወቅ እንችላለን እርግጠኛ ሆነን ግን ያ ልጅ ኦቲዝም ነው ወይም ከኦቲዝም ጋር ነው የሚኖረው የሚለውን ነገር ለማስረዳት እና እርግጠኛ የምርመራ ውጤት ለመናገር የምንችለው ከሁለት ዓመት ተኩል እስከ ዓመት ባለው ጊዜ ውስጥ እርግጠኛ መሆን እንችላለን እስከ አንድ ዓመት ከ6 ወር ወይም 18 ወር ድረስ ባሉት ሂደቶች ውስጥ ግን ምንድን ነው ማወቅ የምንችለው ልጇችን በትክክለኛው የእድገት መስመር ውስጥ እየሄደ ነው ወይ ትክክለኛውን የእድገት ደረጃዎች እያሟላ ነው ወይ የሚለውን መለካትና ማወቅ እንችላለን ማለት ነው በዚህ ጊዜ ውስጥ አንድ ልጅ በተለምዶ እንዲያሳይ የሚጠበቅበት ለምሳሌ ዳዴ ማለት በሚገባው እድሜ ዳዴ ማለቱን ቃላት ለማውጣት የሚሞክርባቸውን ነገሮች እነዛ ነገሮች ማሟላታቸውን መለካት ማወቅ ይኖርብናል ይህን ስላችሁ እነዚህ ነገሮች ከጎደሉ ልጃችን ጋር ድክመት አለ ማለት ነው ያም ግን አንዳንዴ ተሟልቶ ኦቲስቲክ ልጆች ጋር ስንመጣ እስከ ሁለት ዓመታቸው ወይም እስከ ዓመታቸው ድረስ ትክክለኛውን የእድገት ደረጃ ሁሉንም የእድገት መስፈርቶች አሟልተው ልክ ሁለት ዓመትና ሶስት አመት ላይ ሲደርሱ እንደገና ወደ የመመለስ ሽንት ቤት ይችል የነበረ ልጅ ሽንት ቤት አለመጠቀም ላይ መጸዳዳት መጀመር ምግብ በራሱ ይበላ የነበረ ልጅ ምግብ መብላት ማቆም ንግግሮችን ወይም ቃላቶችን ይጠቀም የነበረ ቃላት መጠቀም ማቆም የተለያዩ ነገሮችን ወደኋላ በደንብ ይችላቸው የነበሩ ቀላል ናቸው ብለን የምናስባቸውን ነገሮች እያጣ ወደኋላ እየተመለሰ የሚሄድባቸው ነገሮች ሊከሰቱ ይችላሉ ስለዚህ መጀመሪያ እያንዳንዱን እድገት ተከታትለን ከመጣል እዚህ ጋር ስንደርስ ጉድለቱን በቀላሉ ማወቅና ልጁ ያስፈልገውን እርዳታ እንዲያገኝ ለማድረግ እድሉን ይሰጠናል ማለት ነው ኦቲዝም ችግር ይሄን ይመስላል መንስኤውስ ምንድን ነው መንስኤው እስካሁን ድረስ በአለም አቀፍ ደረጃ ብዙ ጥናቶች እየተጠኑ ነው ይሄ ነው ተብሎ ግን የተቀመጠ በእርግጠኝነት መናገር የሚቻል ነገር የለም በተወሰነ ጊዜ አንዳንዴ ከክትባት ጋር የሚያያይዙት ከበዘር በዘር ከአካባቢ ተጽዕኖ የሚመጡ ሌሎች ችግሮችንም የሚያያይዙ ሰዎች አሉ እስካሁን ግን እርግጠኛ ሆኖ ኦቲዝም በዚህ በዚህ ምክንያት ይመጣል ወይም ይከሰታል ተብሎ የተቀመጠ ምንም አይነት የታወቀ እርግጠኛ የተሆነበት መንስ ወይም ምክንያት የለውም ስለዚህ ኦቲዝምን የምናውቀው ከህፃናነት ጀምሮ ህፃናት ላይ የሚከሰት የአምሮ እርገት እክል እንደሆነ ብቻ አድርገን እንድንወስደው ፈልጋለሁ ሌላ ወደኛ ገር ስንመጣ የአምሮ ችግሮችን ወይም የመጎድገት ችግሮችን ሌሎች ከመንፈስ ጋር በተያያዘ ከእግዚአብሔር ቁጣ ጋር ከቅጣት ጋር ወይም ከኃጢአት ጋር እያያያዝን የምንገልጽበትና ቤተሰቦቻቸውን የምናገልባቸው ሁኔታዎች አሉ ያ ብዙ ጊዜ የተሳሳት አመለካከት ነው ኦቲዝም በእግዚአብሔር ቁጣ ወይም በኃጢአት ወላጆች በሰሩት ኃጢአት ወይ ደግሞ በመንፈስ በሌላ ነገር የመጣ ነገር አይደለም እሱም እስካሁን ስላልተረጋገጠ ማለት ነው ስለዚህ እንደዛ ብለን እንደዚህ አይነት መላምቶችን ከምንወስድ ልጁ የአምሮ እድገት ችግር አለበት ወይም እድገቱ ተዛብቷል ስለዚህ እድገቱን የምናፋጥንለት ነገር ማሰብና ና ለመርዳት ቤተሰቦቻቸውን በተለይ ኦቲስቲክ ልጅ ያለው ልጅ ብቻ ሳይሆን ጎረቤትም ማህበረሰቡም እነዚህ ልጆች እንዴት እንደሚረዳ ማሰብ እንጂ ማግለሉ ከመንፈስ ጋር ማያያዙ ብዙ ጊዜ የተሳሳት አመለካከት ነው በትክክለኛው መንሴው ግን እስካሁን አልታወቀም ወደፊት እንጠብቃለን ስለዚህ ኦቲዝም እንደዚህ ካልታወቀ እነዚህ አይነት ችግሮችን ከጻነት ጀምሮ የሚመጣ ከሆነ ምልክቶቹ ምንድን ናቸው አንድ ልጅ ላይ ምን ብናይ ኦቲዝም ሊሆን ይችላል ወይም ኦቲዝም ምልክት አለበት ብለን መናገር እንችላለን ባለሙያ ጋር ሳንወስደው ባለሙያ ጋር ከመውሰዳችን በፊት በእያንዳንዱ የእድገት ክህሎቶች ውስጥ የምንለካቸው የምናያቸው ነገሮች ሊኖሩ ይችላሉ ስለዚህ እነዛን ነገሮች ባወቅን ቁጥር ወደ ህክምና መሄደን ከባለሙያዎች ጋር ለመወያየት እድሉን ይሰጠናል ማለት ነው ብዙ ጊዜ ሰዎች ከሰዎች ጋር ሲያወሩ የአይ ላይን ግንኙነት አላቸው አንድ ከኦቲዝም ጋር የሚኖር ልጅ ግን የአይን ላይን ግንኙነቱ ሊቀንስ ወይም ቶታሊ ሊጠፋ ሊኖር ይችላል እኛ አይኑን ስናየው አይኑ የመሸሽ አይናችንን ከማየት ይልቅ ሸሽቶ ወይም ጀርባውን መስጠት ማዳመጥን ብቻ የሚመርጥበት አይነት ባህርያቶች ሊያሳይ ይችላል ስሙን ስንጠራው ከቅርብም ሆነ ከርቀት ሆነን ስማቸውን ስንጠራቸው አለመምጣት ዞረው አለማየት በዚህ ጊዜ ብዙ ወላጆች የሚሳሳት ምንድ ነው አይሰማም ጆሮ መስማት አይችልም የሚል አመለካከት ይይዛሉ እንደዛ ሳይሆን መስማት ይሰማሉ ግን ስማቸው እየተጠራ መሆኑን አንደኛ ስማቸውን ላያቁት ይችላሉ ምን ማድረግ እንዳለባቸው ላያቁት ይችላሉ ስለዚህ ስማቸው ሲጠራ እየተጫወቱ ባሉበት ነገር እያደረጉ ባሉት ነገር ውስጥ መቆየት እንጂ ዞሮ ማየት ወይም በቃላት መልስ መስጠት ወይ መምጣት ምንም አይነት ምልክቶች ላይሰጡ ይችላሉ ስለዚህ እንደዚህ አይነት ምልክቶች ካየን ልጃችን ከኦቲዝም ጋር የሚኖር ሊሆን ስለሚችል የበለጠ ክትትል ማድረጉና ባለሙያ ማማከሩ የተሻለ ሊሆን ይችላል በተግባቦት ትልቁ ዋናው ኦቲዝምን ስንለይ የተግባቦት ወይም ኮሚኒኬሽን ስኪል ላይ ድክመት ያሳያሉ የማህበራዊ ክሎታቸው ላይ ድክመት ያሳያሉ ድግግሞሽ ና በጣም ሁል የሚደረግ አይነት ነገር ወይም ለየት ያለ ባህሪን በማሳየትም ይታወቃሉ በንግግር ወይም የተግባቦት ክሎታቸው ስንል ብዙ ጊዜ እኛ በቃላት እናወራለን አብዛኛው ከኦቲዝም ጋር የሚኖር ልጅ ቃላት አያወጡም ወይም የምንላቸው በቃላት የማይግባቡ ልጆች ሊሆኑ ይችላሉ ያ ማለት ማውራት አይችሉም ላይሆን ይችላል ማውራት የሚችሉ ልጆች ሊሆኑ ይችላሉ ግን ቃላት ማውጣትን አይፈልጉም ማውራት ደግሞ የማይችሉም ልጆች ሊሆኑ ይችላሉ አንዳንድ ጊዜ ደግሞ ቃላት ያወጣሉ የሚያወጡት ቃል ግን ቃላቱን ይደግማሉ እንጂ እኛ የምንላቸው መልሰው ለራሳችን ያስተጋባሉ እንጂ እነሱ በራሳቸው ፈጥረው የሚያወሩበት ወይም የሚባቡበት መንገድ የለም ማለት ነው ገደል ማሚቱ ጋር ወይም የሆነ ገደል ቦታ ባዶ ቦታ ብንጮ መልሶ የራሳችንን ድምፅ እንደሚያሰማን ሁሉ እነሱም ደናነህ ስትሉት መልሶ ደናነህ ነው የሚለው መልሱ ምላሹ እንደዛ ይሆናል እንጂ እግዚአብሔር ይመስገን ወይም ሌሎች ምላሾችን ለመስጠት ሲቸገሩ እናያለን ቃላት ያወጣሉ ብለን የምንፈርጃቸው ልጆች እንኳን ቢሆኑ ለቃላታቸው በጣም ቁጥብ ይሆናሉ አንድ ቃል ወይ ሁለት ቃል ብቻ የሚጠቀሙ ሊሆኑ ይችላሉ ለምሳሌ ውሃ ሲፈልጉ ውሃ ብቻ ብለው ሊዘጉት ይችላሉ ውሃ እባክ ውሃ ስጠኝ የሚለው ሙሉ አረፍተ ነገር ተጠቅመው ለመግባባት ወይም መጠየቅ ሊቸገሩ ይችላሉ ሰላምታዎችን መመለስ ሊቸገሩ ይችላሉ በብዙ ነገሮች ከማውራት ይልቅ የሰዎችን እጆች እየጎተቱ እቃዎችን ወይም ነገሮችን ለማግኘት ይሞክራሉ በማልቀስ በመጮ የተለያዩ ባህርያትን በማሳየት ከሰዎች እንዲረዷቸው በተለይ ነገሮችን ፈልገው ማግኘት ፈልገው ሰዎች ካልተረዷቸው በማልቀስ ራሳቸውን በመጉዳት እንደዚህ አይነት ምልክቶችን ሊያሳዩ ይችላሉ ማለት ነው ሌላው አይሰሙም የሚለው ነገር ላይ እንዳንሳሳት የተግባቦት ወይም የንግግር ክህሎት ችግር አለባቸው ስንል በትክክል አያውሩን እንጂ እኛ የምንላቸውን ግን በትምህርት በስልጠና እንዲያውቁት ማድረግ እንችላለን ስንጠራቸው ድምፅ ይሰማሉ ያንን ማወቅ የምንችለው የሚወዱትን ነገር በመጠቀም የሚወዱት ነገር ምን እንደሚሆን ያንን ነገር ለማግኘት በምናደርግበት ሰዓት ለምሳሌ ሙዚቃ የሚወድ ልጅ ሙዚቃ ስንከፍትለት ስንጠራው ያልመጣ ልጅ የሙዚቃውን ድምፅ ሲሰማ ግን ሊመጣ ይችላል ስለዚህ መስማት መረዳት ማወቅ ይችላሉ እኛ እንዳንሳሳት የምፈልገው ልጆቻችን መልስ አልሰጡንም ማለት መስማት ችግር አለባቸው ወይም ደግሞ ቃላቶችን የመረዳት ችግር አለባቸው የሚለው ሳይሆን የፍላጎት ማጣት ወይም ሌሎች ተጨማሪ ነገሮች ሊሆኑ ይችላሉ ና ያንን አይተ ተገቢውን እክብካቤና ድጋፍ እንድናደርግላቸው ያስፈልጋል ማለት ነው ሁለተኛው ምልክት ማህበራዊ ተግባቦት ወይም የሶሻል ስኪል አለመኖር ነው ብዙ ጊዜ ልጆች በየእድሜያቸው የተለያዩ ጨዋታዎችን ይጫወታሉ ከድሜ አቻዎቻቸው ጋር ስናነጻጽራቸው ብዙ ጊዜ ከልጆች ጋር ተቀላቅለው መጫወት አለመፈለግ ይሄ ሀሳባዊ ምናባዊ ወይም ኢማጂኔሽን ፕሌይ የምንለውን ነገር እነዛን ነገሮች አዳብረው መጫወት አለመቻላቸው እቃዎችን ትክክለኛ የተመረቱበት ለምሳሌ መኪና ብንሰጠው መኪና ለመንዳት እንጂ ጎማውን ለማሽከርከር ብቻ እንዳልተመረተ አውቀው በትክክለኛው መንገድ ያለመጫወት ችግር የገለብጡት እና በተሳሳተው መልከት ወይ ጭንቅላታቸው ላይ ወይ አፋቸው ነገሮች ሊሆኑ ይችላሉ ከእድሜ ኩዮቻቸው ጋር ሲቀላቀሉ ብቻቸውን የመሆን የመነጠልና ለብቻቸው የሆነች ጥግ ብቻ ይዘው እዛ ጋር የመቆየት የመጫወት የመስራት ለብቻቸው የመሆን ዝንባሌን ያሳያሉ ብዙ ጊዜ ከሌሎች ልጆች ጋር ስናነጻጽራቸው ሌሎች ልጆች ንክኪን ይወዳሉ ጫጫታ ተራን ጠብቀው የሚጫወቱበት ነገር አለ ኦቲዝም ጋር የሚኖሩ ልጆች ጋር ስንመጣ ግን ተራቸውን መጠበቅ ብዙ ጊዜ ይቸገራሉ የሚያደርጉት ነገር ለነሱ ትክክል ነው ሌሎች ሰዎችን በጉልበትን ቢሆን መቀማት እቃዎችን ሼር ማድረግ ወይም ተካፍሎ መጫወትን ብዙም አይወዱም ከቤተሰቦቻቸው ጋር መሆን አይፈልጉም ቤተሰቦቻቸውን የተለየ ምንም ፍላጎት ላይኖራቸው ይችላል ሲወጡም አለማልቀስ ሲገቡ ተነስተው ሮጠው ፍቅር አለመስጠት እንደዚህ አይነት ችግሮችም ሊኖሩ ይችላሉ ያ ማለት ግን ሁሉም ልጆች እንደዛ ይሆናሉ ሳይሆን የተወሰኑ ልጆች ደግሞ ከቤተሰቦቻቸው ወይም ከወላጆቻቸው ጋር የተለየ ቁርኝትና በጣም አታችመንት የመፍጠር ነገር ቤተሰቦቻቸውን ሲያጡ ነገሮች ሁሉ የሚከብዷቸው አይነት ነገሮች ሊሆኑ ይችላሉ ማህበረሰብ ውስጥ ሲገቡ እንደ ማህበረሰብ ምን ማድረግ እንዳለባቸው ማህበረሰቡ ነውር ነው ያለውን ነገር ወይ ደግሞ ማህበረሰቡ የማይቀበለውን ነገር ያለመረዳት አደጋዎችን ያለመፍራት ሌሎች ነገሮች መደረግ ያለባቸው የሌለባቸው ነገሮችን ያለመረዳት እንደዚህ አይነት ነገሮች ይኖራሉ ለምሳሌ አንድ ሰው መጸዳዳት ያለበት ሽንት ቤት ቢሆን እነሱ ግን የሽንት ቤት ፍላጎታቸው ቢመጣ ባሉበት ቦታ ላያቸውም ላይ ሊሆን ይችላል በተቀመጡበትን ቦታ የመጸዳዳት ምክንያቱም ሌሎች ሰዎች ምን ይሉኛል ወይ ማህበረሰቡ ምን አይነት ተጽዕኖ ያደርግብኛል የሚለውን ነገር ብዙም ግንዛቤ ውስጥ ያለ መክተት ክህሎት ነው ስለዚህ እነዚህ አይነት ምልክቶች ካየን ልጁ ከኦቲዝም ጋር የሚኖር ሊሆን ይችላል ያንን የምንቀርፍበትን ነገር መስራት አስፈላጊ ነው ማለት ነው በአብዛኛው ብቻቸው መሆንም ይመርጣሉ ሌላውና ሶስተኛውና ዋነኛው ተደጋጋሚ ድግግሞች ድግግሞሽ የበዛበት ባህሪን ያሳያሉ ለምሳሌ የእጅ ማወናጨፍ ሊሆን ይችላል አንድ ቦታ ቁጭ ብለው ሰውነታቸው ማወዛወዝ ሊሆን ይችላል ክሮችን ብቻ ይዘው ከነዛ ክሮች ጋር ብቻ መጫወት ሊሆን ይችላል አንድ ነገር ረዥም ጊዜ ማድረግ ና ሁል ጊዜ ያ ነገር ከእነሱ ጋር እንዲሆን ለማድረግ የመሞከር ድንገት ከመሬት ተነስተው ሊስቁ ይችላሉ ምርር ብለው ሊያለቅሱ ይችላሉ አንዳንዴ የሚያስደስት ነገር ምንም ሳናይ እነሱ ግን ሊደሰቱ የሚችሉባቸውን ነገሮች ሊያዩ ይችላሉ ክብ ነገር ሲያገኙ ሁሉም ክብ ነገር እንደሚሽከረከር ና ያንን በማሽከርከር አብረው በመዝለል አብረው በመጮ ስሜታቸውን የመግለጽ ዛሬ የሄዱባትን መንገድ ሁሌም በዛሽ መንገድ ብቻ መሄድ ለአዲስ ነገር በጣም አርጊ ማርግ መቃወም ቶሎ ላለመቀበል የተለያዩ ባህሪያቶችን በማሳየት ቻሌንጅ ማድረግ አይነት ባህሪያቶች ሊያሳዩ ይችላሉ ጣታቸውን አይናቸው አካባቢ እያደረጉ እንደዚህ ምልክቶች ሊያሳዩ ይችላሉ ሁሌ መዝለል ሊሆን ይችላል ሩጫ ማብዛት ሊሆን ይችላል የተለያዩ ሁል ጊዜ ከተለመደው ቲፒካል ወይም በተለምዶ ጤነኛ የምንላቸው ልጆች ያደርጉታል ብለን የምንጠብቃቸውን ነገሮች ከማድረግ ይልቅ የራሳቸውን ብቻ እነሱ የሚፈልጉትን። ደጋግመው እያደረጉ ያ ነገር ምናልባት ሌሎች ሰዎች ጋር ሲሄዱ ይረብሻል ሌሎች ሰዎችን የሚረብሽ ሊሆን ይችላል ሌሎች ሰዎች ይሄልች ችግር አለበት የሚል አመለካከት እንዲኖራቸው ሊያደርግ ይችላል ስለዚህ እንደዚህ አይነት ባህርያቶችንም ካየን ቶሎ ወደ ባለሙያ ሄደን ማማከር ና እነዛን ነገሮች እንዴት መቅረፍ እንዳለብን መመካከሩ ተገቢ ይሆናል ማለት ነው ሌላው ከእድሜ እኩዮቻቸው አንጻር ስናየው የመጫወት ችሎታ በተለይ ጫወታ ላይ ብዙ ጊዜ ይቸገራሉ በባህሪያት ሁሉም ልጆች ላይ ይታያሉ ማለት ግን ደግሞ ላይሆን ይችላል አንዳንዶቹ በጣም ሶሻል ኢንተራክሽናቸው ወይም ማህበራዊ መስተጋብራቸው በጣም ጥሩ ሊሆን ይችላል እነዚህ አሁን ቅድም የጠቀስናቸውን ናቸውን ባህሪያቶች ይሄ ማወናጨፍ ራስ ማወዛወዝ መሯራጥ ወይም እቃዎችን ማሽከርከር ወይም ክርጋ ብቻ ወይም ከሳርጋ ብቻ መጫወት ሳይሆን ከሰዎች ጋር እየኖሩ ግን የኦቲዝም ምልክቶችንም ደግሞ ሊያሳዩ የሚችሉ ልጆች ይኖራሉ ማለት ስለዚህ እነዚህ አሁን የጠቀስናቸው ባህርያቶች መሰረታዊ ባህርያቶች ናቸው እነዚህ ጉድለቶች ካሉ ባለሙያ ማማከር ወደ ህክምና ተቋም ሄዶ ልጆቹን ማስመርመር ና ውጤታቸውን ማወቅ ተገቢ ሆናል ማለት ነው አንዳንዴ ግን እነዚህ ሁሉም ባህርያቶች እያንዳንዱ የጠቀስ ናቸው ሁሉም ላይ ላይታዩ ይችላሉ የተወሰነ አንዱ ወይ ሁለቱ ሊታይ ይችላል አንዳንድ ልጆች ጋር ደግሞ አሁን በጠቀስ ናቸው በተቃራኒ ሆነው ልናገኛቸው እንችላለን ግን በስፔክትረሙ ወይም በኦቲዝም ስፔክትረም ውስጥ የሚገኙ ሆነው ልናገኛቸው እንችላለን ማለት ነው ስለዚህ እነዚህ ምልክቶች ካየን ህክምና ባለሙያዎች ሄደን የልጃችንን ውጤት ካወቅን መፍትሄው ምንድን ነው ኦቲዝም እንዴት ነው ትሪት የምናደርገው ኦቲዝም እስካሁን እንዲ ነው ተብሎ ልክ እንደ ሌሎች ህመሞች ወይም እንደ ሌሎች በሽታዎች በመድኃኒት ወይም በሌላ ህክምና እንዲድን ተደርጎ የተገኘለት መፍትሄ የለም ለጊዜው ስለዚህ ያለን አማራጭ ምንድን ነው ስነ ባህርያዊ ወይም ደግሞ ብሄቬራል ቴራፒ የምንላቸውን ተጠቅመን እነዛን በትምህርትና በስልጠና ነገሮችን እየደጋገምን እቅድ እያወጣንላቸው በእያንዳንዱ ህይወታቸው ውስጥ እየገባን እያስተማርን የተሻሉ ልጆች እንዲሆኑና ነገ ማህበረሰባቸው ውስጥ ገብተው የሚያገለግሉ ጥሩ ዜጎች እንዲሆኑ የማድረግ አቅም ይኖረናል ማለት ነው ስለዚህ ኦቲዝምን ስናክም በተለያዩ መንገዶች እንጠቀማለን ማለት ነው ስልጠና ከመስጠታችን በፊት አንድ ከኦትዝም ከኦቲዝም ጋር የሚኖር ልጅ ወደ ሲመጣ ምንድን ነው ትምህርት ቤታችን ውስጥ ልናገኝ እንችላለን ወይ ደግሞ በየአካባቢያችን ላይ ልናገኝ እንችላለን በተለያዩ ቦታዎች ላይ ልናገኝ እንችላለን ቅድም የጠቀስናቸው ምልክቶች የሚያሳዩ ልጆች ስለዚህ የመጀመሪያው ነገር የሚሆነው ግምገማ ማድረግ ወይም ደግሞ አሰስመንት መስራት ነው ልጆቹ በእድገት መስፈርት ውስጥ የቱ ጋናች ያሉት የአምስት ዓመት ልጅ ሆኖ ምናልባት በክህሎት ደረጃ ግን የሁለት ዓመት ወይ የሶስት ዓመት ልጅ ጋር ሊገኝ ይችላል የመጀመሪያው ሂደታችን ተግባራችን መሆን ያለበት ልጆቹ ምን ይችላሉ ምን አይችሉም የሚለውን መለየት ነው ማለት ነው እነዚህን ነገሮች ስንለይ የተለያዩ አሰስመንት መሳሪያዎች ወይም ቱሎች ይኖራሉ እነዛን ተጠቅመን ከእድሜያቸው አንጻር መለየት ይኖርብናል ማለት ነው እነዛን ባደረግን ቁጥር የተሻለ ነገር ለመረዳት ልጆቹን ለማወቅ እንችላለን ማለት ነው አሰስመንቱን ከሰራን በኋላ ቀጣይ ምንድና የምናደረገው ትምህርትና ስልጠና ወይም ኢንዲቪጁዋል ኤጁኬሽናል ፕላን የአንድ ልጅ የራሱን የትምህርትና የስልጠና እቅድ እናወጣለታለን ማለት ነው የትምህርትና ስልጠና እቅዱን ስናወጣ ከሰራ ነው አሰስመን ተነስተን ምን ላይ ነው ድክመት ያለው ድክመት ያለበትን ቦታ ቅድሚያ እንሰጣለን ለምሳሌ ራስ ማገዝ ሊሆን ይችላል የተግባቦት ክህሎት ሁሎ ሊሆን ይችላል ባህሪው ላይ ሊሆን ይችላል ወይ ደግሞ ትምርታዊ ክህሎቱ ላይ ደካማ ሊሆን ይችላል ስለዚህ በእያንዳንዱ ነገር ላይ እቅዶች እቅዶችናወጣና ከትንሽ ጀምረን በጣም ሰባብረን በጥቃቅን ነገሮች ከፋፍለናቸው ከፍ እያደረግን እንሄዳለን ማለት ነው ምክንያቱም ትምህርትና ቅድ ስልጠናው ማውጣቱ አንደኛ ለክትትል ይመቸናል ሁለተኛ ልጁ ያለበትን ደረጃ በትክክል እናቃለን ማለት ነው ቀጥሎ ምን ማድረግ እንደሚገባን ይረዳናል ማለት ነው በዛ ላይ ለክትትል በእያንዳንዱ ቀን የምናደርጋቸው ነገሮች ለውጡ ምን ያህል ነው የሚለውን ምዘና ለመስራትም ተጨማሪ እድል ይሰጠናል ማለት ነው ስለዚህ ትምህርትና ቅድ ማውጣት ወይም ኢንዲቪዋል ኤጁኬሽናል ፕላን የሚለው ማዘጋጀት ይረዳናል ማለት ነው ለማስተማር የሚረዱ ቁሳቁሶችን ማዘጋጀት ከቅዳችን በመነሳት አንድ ልጅ ልብስ መልበስ አይችልም ወይ ደግሞ ቁልፍ መቆለፍ አይችልም ብለን ካሰብን ቁልፍ ለመቆለፍ የሚረዱን ማስተማሪያ ዘዴዎችን ተጠቅመን እነዛ ነገሮች ለማድረግ የማስተማሪያ እቃዎችን ወይም ቁሳቁሶችን ማዘጋጀት ይጠበቅብናል ማለት ነው ብዙ ጊዜ ኦቲስቲክ ልጆችን ስናስተምር የምናስተምርበት መንገድ ቪል ቢሆን በይታ የተደገፈ ቢሆን ዝም ብለን ጽሁፍ ከምናስተምራቸው በምስል የተደገፈ ቢሆን ዝም ብለን በወሬ ከምንነግራቸው በቪዲዮ የተደገፈ በተግባር የተደገፈ ሲሆን ብዙ ጊዜ መቀበል አቅማቸው ከፍ ያለ ይሆናል ማለት ነው ስለዚህ ትምህርትና ስልጠና ስንሰጥ እነዚህ ቅድመ ዝግጅቶች ያስፈልጉናል ማለት ነው ኦቲዝም ጋር የሚኖሩ ልጆችን ስናስተምር በምናስተምርበት ጊዜ የተለያዩ የማስተማሪያ ዘቤዎች አሉ ብዙዎቹ አንዳንዶቹ ውጤታማ ናቸው አንዳንዶቹ ውጤታማ ይችላሉ ከልጅ ልጅም አንዳንዴ የተለያየ ሊሆን ይችላል ስለዚህ ስናስተምር መጀመሪያ ቅድሚያ የምንሰጠው ባህርያቸውን ማስተካከል ነው ስለዚህ ከማስተማራችን በፊት ባህሪያቸው ምንድን ነው ብለን መረዳት መቻል አለብን ያንን ለመግለጽ ባህሪ ምንድን ነው የሚለውን ነገር ማወቅ ይኖርብናል ማለት ነው ማንኛውም የሚታይ የሚለካ እንቅስቃሴዎች በሙሉ ባህሪ ብለን መጥራት እንችላለን የእኛ ማውራት መንቀሳቀስ ቁጭ ማለት በየለት የምናደርጋቸው ነገሮች የሚታዩ ሌሌት ሰዎች ምን አደረገ ሲባል ምላሽ የሚሰጡባቸው ነገሮች በሙሉ ባህሪ ይባላሉ ማለት ነው ባህሪን ማሳደግ የምንችለው በድግግሞች? በየለቱ በምናደርገው በየቀኑ ስናደርግ የምናዳብረው ነገር ነው ማለት ነው ባህሪ አንድ ሰው ከመሬት ተነስቶ ምግብ መብላት አልቻለም በየቀኑ ምግብ መብላትን ከመጨበጥ ከዛ እያስተካከለ ነው በመሄድ አንድ ጻን ልጅ ቆሞ ከመራመዱ በፊት ዳዴ ከዛ እቃ የያዘ ከዛ ደግሞ መቆም ከዛ እየወደቀ እየተነሳ ነው ባህሪ ልክ በዚህ መልኩ ነው የሚሄደው ዛሬ ጀምረ ነው ዛሬ ሁኑ የምንለምደው በደንብ የምናውቀው በደንብ የምናዳብረው ነገር አይደለም በሂደት በድግግሞች በየለቱ በምናረጋቸው ነገሮች ውስጥ የሚዳብር የሚያድግ ነው ማለት ነው ባህሪ ሊለወጥም ይችላል በድግግሞች ይዘነው ከቀጠልን ደግሞ ያ ነገር ትክክል ሆኖ ይቀጥላል ማለት ነው ከኦቲዝም ልጆች ጋር ስንሰራ ትልቁና ዋነኛ ስራችን ባህሪያቸውን ማስተካከል ነው ባህሪ ስንል ከማህበረሰቡ ጋር የሚኖሩበትን ባህሪ ከቤተሰቦቻቸው ጋር የሚኖርበትን ባህሪ ከህብረተሰቡ ጋር የሚኖርበት በየለት የሚያደርጓቸው እንቅስቃሴዎች ውስጥ የሚኖሩ የሚደረጉ ተግባራትን በትክክል መስራት እንዲችሉ ማድረግ የምንችልበት ነው ማለት ነው ባህሪ እንዲቀጥል በተለይ ከት የሚኖሩ ልጆች ጋር ሁለት መንገዶችን እንጠቀማለን ሽልማት ወይም ማበረታቻ ወይ ደግሞ ቅጣት ምንለው ሬንፎርስመንት ወይም ደግሞ ፓኒሽመንትን እያደረግን እንጠቀማለን ማለት ነው ሽልማት የሚሆነው ብዙ ጊዜ የሚወዱት በጣም የሚያስደስታቸው ነገር እጃችን ላይ ለዛ ነገር ሲሉ ስራ ይሰራሉ ስለዚህ ባህሪያቸውን በሚወዱት ነገር ተጠቅመን ማስተካከል እንችላለን አንድ ልጅ ትክክለኛ ስራ ከሰራ በኋላ ማበረታቻ መስጠት ይኖርብናል ማበረታቻው የሚታይ መጫወቻ ሊሆን ይችላል የሚበላ ምግብ ሊሆን ይችላል ከሙዚቃዎች ሊሆን ይችላል ልጆቹ በሚወዱት አጠገባችን ባሉ ነገሮች ተጠቅመን ማበረታቻዎችን እንሰጣለን ማለት ነው ትክክለኛ ስራ ወይም ትክክለኛን ባህሪ ሳያሳየን ሲቀርግም ያ ባህሪ እንዳይቀጥል ወይም እንዲቋረጥ ከዛው ጋር እንዲቆም ለማድረግ ስንፈልግ የሚፈልጉትን ነገር በመንጠቅ የማይፈልጉትን ነገር በመጨመር ባህሪያቸውን እያስተካከልን እንሄዳለን ማለት ነው እነዚህ ባህሪን ስንጠቀም የሽልማትና የቅጣትን ሂደቶች ብዙ ስኬጁሎች አሉት መቢ በሌላ ጊዜ እንመለስበታለን የመጀመሪያው ከኦቲዝም ልጆች ጋር ስንሰራ ወይም ስናስተምራቸው የምንጠቀመው ለስራ ተባባሪና ትኩረታቸው ምን ያህል ነው ምክንያቱም ቅድም መጀመሪያ ላይ ስናነሳ ለሰዎች ትኩረት አይሰጡም የአይን ግንኙነታቸው ደካማ ነው ብለናል ስራ ሲሰሩ የሚሰሩትን ስራ ላያዩ ይችላሉ ፊት አይናቸው ሌላ ቦታ አድርገው ስራውን ለመሞከር የተሳሳቱ ነገሮችን ሊያደርጉ ይችላል ስለዚህ ያ እንዳይሆን በመጀመሪያ ደረጃ ስራ ስንጀምር ለስራ ተባባሪነትና ትኩረት ላይ እንሰራለን ማለት ነው ትኩረታቸው እኛ ጋር ከሆነ ትኩረታቸው ለእኛ ከሰጡን የምናስተምራቸውን ነገር ተቀብለው ወደ ተግባር የመለወጥ እድላቸው ይጨምራል ትኩረት ሳይሰጡ ትኩረት ሳይኖር እኛ ጋር የሚያደርጉት መስተጋብር ግን ዝም ብሎ ጫዋታና ትርጉም የለው ወይም ፍሬ የሌለው አይነት ስራ ሊሆን ይችላል ማለት ነው ስለዚህ ትኩረታቸው መጨመር ይኖርብናል የስራ ተነሳሽነታቸውን ስራ ምን እንደሆነ ከስራ በኋላ ምን እንደሚያገኙ ማወቅ አለባቸው በዛ ላይ ስናስተምራቸው እኛ ትኩረታችንን እነሱ ላይ ማድረግ አለብን የእነሱን ትኩረት እየተከታተልን በሚሰሩበት ሰዓት ትኩረት ሳይኖራቸው የሚሰሩት ስራ ትክክል ነው አይደለም የሚለው መገምገም ይኖርብናል ትኩረታቸው ሌላ ቦታ ሆኖ የሚሰሩትን ስራ ዝም ብለው ሰርታቸዋል ብለ የሚሸልማቸው የሚሰሩት ነገር ትኩረታቸው ሌላ ቦታ ሆኖ ማድረጉን ትክክል ሆን እንደሆነ እያበረታታ ናቸው እንሄዳለን ማለት ነው ስለዚህ የመጀመሪያው ስራ የልጆችን ትኩረት መጨመር ተባባሪ እንዲሆኑ ማድረግ ተነሳሽነታቸውን መጨመር ይሆናል ማለት ነው እንደ ኦቲዝም ሴንተር ወይም ከኦቲዝም ጋር እንደሚኖሩ ልጆችን ባለሙያ እነሱን እንደሚያግዝ ባለሙያ ቅድሚያ ተሰቶት የሚሰራው ራስን ማገዝ ወይም የየለት ተለት እንቅስቃሴያቸው ላይ የሰውን ድጋፍ ሳይፈልጉ ራሳቸውን ችለው ነገሮችን ማድረግ እንዲችሉ ማድረግ ነው የመጀመሪያው ራስን ማገዝ ስንል ነገሮችን በየለት የምናደርጋቸው ነገሮች ራሳቸውን ችለው ድጋፍ ሳይፈልጉ መከወን እንዲችሉ ለምሳሌ አንድ ልጅ ተነስቶ ጠዋት ልብሱን ቢለብስ ፊቱን ቢታጠብ ጥርሱን ቢቦርሽ ሽንት ቤት አጠቃቀሙን ቢያቅ ሌሎች ነገሮችንም ቢያደርግ ሌሎች ሰዎች ሌሎች ስራዎችን ይሰራሉ ምናልባት ሁለት ሶስት ልጅ ያለው ወላጅ ቢኖር እነዛ ልጆች ትሪት ያደርጋል ይሄኛው ልጅ ራሱን ማገዝ ይችላል ማለት ነው በተለያዩ እንቅስቃሴዎች ላይ የሰዎችን ድጋፍ ለምሳሌ ሱቄዶ ለመግዛት ድጋፍ ከሚፈልግ ራሱ እንዲችል ለማድረግ እድሎች መፍጠር ይኖርብናል ቅድሚያ ሰተንም የምንሰራው አንድ ከኦትዝም ጋር የሚኖር ልጅ እነዚህን ክህሎቶች ከዚህ የተጻፉትን ክህሎቶች ያውቃቸዋሉ ልብስ መልበስ ይችላሉ የግል ንጽናውን መጠበቅ ይችላሉ ሽንት ቤት አጠቃቀሙ እንዴት ነው የገንዘብ እውቀቱ እንዴት ነው አካባቢ ላይ ያሉ ነገሮችን የመረዳት አቅሙ እንዴት ነው ወጥቶ መግባት ይችላሉ ትራንስፖርት መጠቀም ይችላሉ ምክንያቱም አሁን ትንሽ ሆኖ የምንጀምረው ነገር እያደገ ሲመጣ ሌሎች ሰዎች ድጋፍ ሳያረጉለት ራሱን ችሎ ማድረግ የሚችልበትን መንገድ ማመቻቸት ስለሚችል ቅድሚያ ሰተን በተለየ ትኩረት ተሰጥቶት ራስን ማገዝ ላይ እንሰራለን ማለት ነው ሶስተኛው የተግባቦት ክህሎታቸውን ማዳበር ነው የተግባቦት ክህሎት ስንል አንድ ሰው ማውራት ስፒች ወይም ንግግር የምንለው አንድ የተግባቦት ፓርት ወይም ክፍል ነው አንድ ልጅ ቢያወራ ጥሩ ነው ካላወራ ግን ሌሎች አማራጭ የመግባቢያ መንገዶችን ማዘጋጀት ሊኖርብን ይችላል አንዳንድ ሰዎች በምልክት ይግባባሉ ስለዚህ ልጆቻችን ቃላት ማውጣት የማይችሉ ከሆነ በምልክት እንዲግባቡ ማድረግ እንችላለን ስዕሎችን ተጠቅመን ወይም ፔክስ የሚባል የስዕል ልውውጥ የሚባል የትምህርት አይነት አለ እሱን ተጠቅመን በስዕል እንዲማሩ ሀሳባቸውን እንዲገልጹልን ሙሉ ነገር የፈለጓቸውን ነገሮች በዛ እንድንግባባ ማድረግ እንችላለን በጽሁፍ ትምህርትን ስናስተምራቸው እጅ ጽሁፍን ካስተማርናቸው ፊደሎችን እያስተማርን ስንሄድ በእጅ ጽሁፍ ጽፈው ሀሳባቸውን እንዲገልጹልን በማድረግ ከሰዎች ጋር መግባባት እንችላለን እኛ እነሱ ሀሳባቸውን በገለጹልን ቁጥር የመረዳት አቅማችን ስለሚጨምር ያንን ነገር ባህርያቸው እየቀነሰ እየቀነሰ ትክክለኛው መስመር ውስጥ እንዲገቡና አንዳንዴ ኦቲዝም የለባቸው ምስክንል ድረስ ሊያደርስ የሚችል ነገሮች ልንደርስ እንችላለን ማለት ነው ስለዚህ የተግባቦት ክህሎታቸው ላይ በተለየ መልኩ ትኩረት መስጠት ይኖርብናል ስማቸውን ስንጠራ ምላሽ እንዲሰጡን ማለማመድ ይኖርብናል የሚፈልጉትን ነገር ዝም ብለው በማልቀስ ወይ በመጨው ወይ እጃችንን በመጎተት በሚወስዱን ሰዓት ላይ እኛ ሌሎች አማራጭ የተግባቦት ክህሎቶችን አብረን ማዳበር መቻል አለበት እነዛን ስናደርግላቸው ልጆቹ በእርግጠኝነት ይማራሉ ይቀበሉናል በየለት እንቅስቃሴያቸው ውስጥ ከእኛ ጋር ሲገናኙ ውሃ ሲፈልግ የውሃ ምስል ይሰጠናል ወይ ውሃ ብሎ ይጠይቀናል ወይ ደግሞ በጽሁፍ ውሃ ብሎ ይጠይቀናል ማለት ነው በእንደዚህ አይነት መልኩ መግባባት እንዲኖር እናረጋለን ማለት ነው መግባባት ስንል ከንግግር ጋር ብቻ ሳይሆን የትእዛዝ ቃላትንም መረዳትንም ማወቅ አለባቸው ና ስንለው የሚሄድ ከሆነ እየተግባባን አይደለም ማለት ነው ቁጭበል ስንለው የሚነሳ ከሆነ አሁንም እየተግባባን አይደለም ማለት ነው ስለዚህ የምናዘው ወይም የምንሰራቸውን ስራዎች በደንብ ማሳወቅ ይኖርብናል ማለት ነው ተነስ ምንድን መነሳት እንዴት እንደሆነ እናስተምረዋለን ቁጭ በል ማለት ምን ማለት እንደሆነ እናስረደዋለን ከሌሎች ሰዎች ጋር እንዴት ነው ስናዘው ሌሎች ሰዎች ጋር ሂዶ እንዲመጣ የምናደርግበት ሞመንት ላይ እነዛን ነገሮች እንዴት ማድረግ እንዳለበት ማሳየት መቻል አለብን ካልተግባባን ነገሮችን እንዲረዳን እድሉን ካልሰጠ ነው የምንነግረውና እሱ የሚያደርጋቸው ነገሮች ቶታሊ ተቃር ይኖራቸዋል ማለት ነው እኛ ዚኛው ጥግት ስንለው እሱ በተቃራኒው ሊሄድ ይችላል ማለት ነው ስለዚህ ወደ አንድ መስመር ውስጥ ለማምጣት የተግባቦት ክህሎትንም በተለየ ትኩረት ሰተን መስራት መቻል አለብን ከዛ እነዚህ ነገሮች እየተስተካከሉ ሲሄዱ ትምህርታዊ ነገሮችን ፊደሎችን ማሳወቅ ንባብን ሌሎች ሌሎች ነገሮችን በተለያዩ ዘዴዎች እያስተማርናቸው እንመጣለን ማለት ነው ሌላው ኦቲዝም ልጆች ጋር እንደ ትልቅ ችግር የሚታየው እንደ ምልክትም አንዳንዴ ሊያጋጥም የሚችል የስሜት ህዋሶቻቸው ውህደት እክል ሊገጥማቸው ይችላል አንዳንድ ልጅ እርጥበት ያለው ነገር ሲነካ የሚረብሸው ሊሆን ይችላል አንዳንድ ልጅ በጣም የሚጮ ድምፅ ሊረብሸው ይችላል አንዳንድ ልጅ ደግሞ ትንሽ ድምፅ የምትረብሸው ሊሆን ይችላል አንዳንድ ልጆች ደግሞ የሰው እጅ ሲነካቸው ይረብሻቸዋል አንዳንድ ልጆች በደንብ መታቀፍ የሚፈልጉ ሊሆን ይችላሉ ቅድም እንዳልኳቸው ኦቲዝም ስፔክትረም ያልነው ወይም ህብረ ቀለማዊ ባህር ያለው ያልነው ለዚህ ነው አንደኛው በአንደኛው ጽንፍ ሊሆን ይችላል አንደኛው ደግሞ በሌላኛው ጽንፍ ሊገኝ ይችላል ስለዚህ ያንን ነገር የምንራውቅበት አንዱ መንገድ ደግሞ የስሜት ዋሶቻቸው መዋሀድ ችግር ነው እነሱ መቀመጥ እየፈለጉ የስሜት ዋሶቻቸው ሰውነቶቻቸው ውስጥ ያሉት ነገሮች የሚፈልጉት ነገሮች አሉ ለምሳሌ መሮጥ እንቅስቃሴዎች እንዲኖሯቸው ይፈልጋሉ ስለዚህ ከአንድ ቦታ ወደ አንድ ቦታ ደጋግመው ሊሮጡ ይችላሉ አንዳንድ ልጅ ደግሞ ድምጽ በጣም ሊረብሸው ስለሚችል ጆሮውን መያዝ ሊጀምር ይችላል አንዳንድ ልጅ ሲነካር ጥበቱ ወይም ቴክስቸሩ ስለሚረብሸው ልብሱ ቶሎ መጥረግ እንደዚህ አይነት ባህሪያቶችን ሊያሳያችሁ ይችላሉ ማለት ነው ይሄ ሲሆን አንድ ሰው ከአካባቢው ላይ የሚያየውን ነገር በስሜት ዋሱ ተጠቅሞ ካልተረዳ በስተቀረ ሌሎችን ነገሮች ትርጉም መስጠት ወይም ለነዛ ነገሮች ምላሽ መስጠት አይችልም ማለት ነው እነዛ ነገሮች ላይ ተጽዕኖ ሲኖረው ያንን ተጽዕኖ የምንቀርፍበት መንገድ አለ ማለት ነው የስሜቷ ስንል መዳሰስ መስማት የሚዛንን የመጠበቅ ህመምን የመረዳት አንዳንድ ሰው ስቆነጥጡት ምንም ላይሰማው ይችላል የሚያቃጠል ነገር ሲነኩ ላይሰማቸው ይችላል ስለዚህ የህመምን መጠን መረዳት መቻል አለባቸው ሚዛናዊነት ወይም ይሄ ባላንስ የመጠበቅ አቅማቸው አሽትተው የመረዳት እይታ አንዳንድ ልጆች ፍሎረሰንት ወይም በጣም ብርሃን የሆነ ሊረብሻቸው ይችላል አንዳንዶቹ ደግሞ ጨለማ ውስጥ መሆን የሚረበሹ ሊሆኑ ይችላሉ ስለዚህ በይታ ውስጥም የሚረብሻቸውን ነገሮች ማየት ሊኖርብን ይችላል በሚሰሙበት ነገር ሲታመሙ እንዴት ነው አንዳንድ ሰው ህመም አይሰማም ግን ህመም ይኖርበታል ህመም ደግሞ በጣም ገና ሲነኩ በጣም የሚያማቸው ሊሆኑ ይችላሉ እነዛን አይተን ለእነዚህ የሚሆኑ እቅዶችን በተለይ ትምህርትና ስልጠና እቅድ ስናወጣ እነዚህን ያካተቱ ተግባራትን ማስገባት ይኖርብናል ማለት ነው የስሜት ዋሶቻቸው ውህደትን ወይም እክልን ለመቅረፍ በሞከርን ቁጥር እኛ በምናስተምርበት ሰዓት ተረጋግተው የመቆየት አንድ ቦታ ትኩረት የመስጠት የመቅበዝበዝ አቅማቸው መቀነስ ስራ ላይ ውጤታማ የመሆን አቅማቸው ይጨምራል ማለት ነው አንዳንድ ጊዜ ከስሜት ዋሶቻቸው ጋር የተያዙ አንዳንድ ልጆች አካባቢያቸው ላይ የሚያገኟቸው ነገሮች ሊያስደስቷቸው ይችላሉ ለምሳሌ አንድ ድመት ስታልፍ አንድ ልጅ በጣም ሊደሰት ይችላል ያኔ ሙሉ አካላዊ መገለጫዎችንም አድርጎ ሊደሰት ሊጮፍ ይችላል እነዛ ነገሮች አንዳንዴ ከስሜት ዋሳቸው ጋር ስሜታቸው የሚጠይቃቸው ነገር ሊሆን ስለሚችል በተወሰነ መልኩ መፍቀድ ይኖርብናል ነገር ግን የሚያደርጉት ተግባር ለምሳሌ ፊታቸውን አፍንጫቸውን ማሸት ጆሮቸውን መምታት ራሳቸውን መጉዳት እንደዚህ አይነት ነገሮች ሊኖሩ ይችላል እነዛ ነገሮች ለራሳቸው አይጠቅማቸውም ከሌላው ማህበረሰብ ጋር ወይም ከሌሎች ሰዎች ጋር በሚኖሩበትም ሰዓት ሊጎዷቸው ሌሎችንም ሰዎች የሚረብሹ ተግባራት ሊሆኑ ስለሚችሉ እነዛን ነገሮች ለመቀነስ ለመቀነስና በሌላ ነገር ለመተካት መሞከር ምክንያቱም የስሜት ዋሶቻችን እኛን እየጠየቀን ለምሳሌ አንድ ሰው ርቦት ምግብ አትብላ በቃ ውሃ ብቻ ጠጥ ቁጭ ብንለው ሊከብድ ይችላል እነዛም ሰዎች ያ ስሜት ሲሰማቸው ሰውነታቸው እየጠየቃቸው ያለው ነገር አለ ስለዚህ ያንን ነገር ተተኪ ነገር ሳንሰጥ መቀየር ሊከብደን ይችላል በተቻለ መጠን አማራጮችን አቅርበን ያ ባህሪ እንዲቀንስ ያኛው የሚያደርጉት የሚያሳዩት ተግባር እንዲቆምና እንዳይቀጥል ለማድረግ እንሞክራለን ማለት ነው ያንን ለመሞከር ትልቅ ስራ ይጠይቀናል ከትዝም ጋር የሚኖሩ ልጆችን ስናስተምር በተለያዩ መንገዶችን መጠቀም ይኖርብናል ማለት ነው የምንጠቀማቸው ማስተማሪያዎች ቅድም እንዳለው በይታ የተደገፉ ቢሆኑ ተመራጭ ይሆናሉ አካባቢያቸው ላይ ተፈጥሮ አካባቢያቸው ላይ ያሉ ነገሮች ላይ ወስደን ብናስተምራቸው ተመራጭ ይሆናሉ የምናቀርብላቸው እቃዎች በምስል በትክክለኛ እቃው ራሱ ቢመጣ በድምፅ በቪዲዮ በተለያዩ መልኮች የተደገፈ አንዳንዴ እኛም በተግባር እያሳየን ሞዴሊንግ የምንለውን ቲቺንግ ሜተድ ተጠቅመን ብናደርግ የተሻለ ውጤት ሊያመጡ ይችላሉ ሌሎች ልጆች አካባቢያቸው ላይ ያሉ ልጆችን ተጠቅመን ልጆቹን ወደ እነሱ ጫማ ውስጥ እንዲገቡ እያደረግን ስበን ማውጣት የምንችልባቸው አማራጮች ይኖራሉ ማለት ነው ሌላው ልጆችን ስናስተምር እቅዳቸውን ብንነግራቸው ጥሩ ሊሆን ይችላል ለምሳሌ መጀመሪያ ላይ ራስን መቻል ወይም ራስን ማገዝ እናስተምራቸዋለን ራስን ማገዝ ውስጥ ደግሞ ልብስ መልበስ ሊሆን ይችላል ጫማ ማድረግ ካልሲ ማውለቅ እያልን በዝርዝር ልናስረዳቸው እንችላለን እያዩት ቅደም ተከተሉን የጨረሱትን ነገሮች እያነሱ በእይታ የተደገፈ ቀጥሎ ምን እንደሚመጣ እያወቁ ሲሰሩ የመረበሽ ወይም ደግሞ ስራውን የመጥላት ሌሎች ነገሮችን የማሳየት አቅማቸው እየቀነሰ ይመጣል ስለዚህ ያን ዲሆን በይታ የተደገፈ የእቅድ ወይም ደግሞ ዝርዝር ተግባራት ቢቀርብላቸው በጣም ውጤታማ የመሆን እድላለው በዛ ላይ ጠዋት ተነስተው ለምሳሌ ምን ማድረግ እንዳለባቸው ቅደም ተከተሉን ካወቁት በዛ ቅደም ተከተል ውስጥ የተወሰነ ጊዜ ያገዘ ናቸው ካስገባ ናቸው የእኛን እገዛ ሳይፈልጉ በራሳቸው ሊያደርጉት ይችላሉ ማለት ነው እንደ መምህራን ወይም ትምህርት ቤት ውስጥ እንደምናስተምር ሰዎች እንደዚህ አይነት ልጆች ሲኖሩ ምንድን ነው እኛ ማድረግ የሚጠበቅብን ወይም ደግሞ እኛ አንድ ከኦቲዝም ጋር የሚኖርን ልጅ የምናረዳ ወይም የምናስተምር ከሆነ ምንድን ነው ማድረግ ያለብን የመጀመሪያው መምህራን ነገሮችን ማመቻቸትና እድል መስጠት ጊዜ መስጠት ይጠበቅባቸዋል እንጂ እያንዳንዱ ነገር ላይ አንድ ልሽንት ቤት ሄዶ ሱሪውን ከፍ እንዲያደረግ እኛ ከፍ ከምናረግለት እሱ ከፍ እንዲያደረግ እድሉን ብንሰጠው ነገ ራሱን ችሎ ሱሪውን ከፍ አርጎ ይወጣል ማለት ነው ዛሬ እኛ ከምናጎርሰው ራሱ እንዲጎርስ እድሉን ብናመቻችለት ጊዜ ብንሰጠው የወሰደውን ጊዜ ወስዶ ብናስተምረው ነገ እኛ ሳናግዘው ራሱ ማድረግ ይችላል ማለት ነው ስለዚህ እንደ መምህር ወይም እንደ አንድ አሰልጣኝ ለልጁ ጊዜ መስጠት እድሎችን መፍጠር ይጠበቅብናል ማለት ነው እነዛን እድሎች በሰጠን ቁጥር በአመቻችንለት ቁጥር ልጁ ተግባሩን እያወቀው እየቻለ ራሱን ችሎ መከወን የሚችልባቸውን ደረጃዎች እናደርጋለን ማለት ነው ሌላው አለመሰልቸት ነው ስራው ድግግሞች ይፈልጋል ዛሬ ያደረግነው ነገም ልናደርገው እንችላለን ከነጎዲያም ልናደርገው እንችላለን ለምሳሌ መደበኛ ልጆችን ስናስተምር ዛሬ ምዕራፍ አንድን ብንጨርስ ነገ ምዕራፍ ሁለት እንጂ ምዕራፍ አንድን ደግመን የምናስተምርበት እድል ላይኖር ይችላል ስለዚህ እነዚህ ልጆች ስናስተምር ትላንት ያደረግነውን ነገር ዛሬ ማድረግ በጣም እስኪችሉት ድረስ ወይም ደግሞ ችለውት ራሳቸው ማድረግ እንዲችሉ ወይም ተግባራቱ በሌላ ቦታ ላይ በቀላሉ መከወን የሚችሉበት ደረጃ እስክንደርስን ድረስ መደጋገም ሊጠበቅብን ይችላል አንዳንዴ ነገሮችን እየደጋገምን ልንነግራቸው እንችላለን ዛሬ ነግሬው እንዴት አልቻለም ነገ ነግሬው እንዴት አልቻለም ብለን መሰልቸት አይጠበቅብንም ማለት ነው ስለዚህ ትግስት እና አለ አለመሰልቸት ያስፈልጋል ማለት ነው ቃላት አጠቃቀማችን ላይ በጣም ጥንቃቄ ማድረግ አለብን አቢዝ ማድረግ የለብንም አይሰሙንም ወይም ደግሞ ምንም ምልክት አያሳዩንም እኛ እንናገራቸው ነገር ብላችሁ እነሱ ፊት ማውራት ወይም ሌሎች አላስፈላጊ ቃላቶችን መጠቀም አይጠበቅብንም ትክክለኛ የሆኑ ቃላቶችን ለእነሱ በሚመጥኑ መልኩ እድሜያቸውን በሚመጥን መልኩ መናገርና መግለጽ ይኖርብናል ማለት ነው እንጂ አንተ እንደዚህ ነህ ደደብ ወይም ደግሞ ሌሎች ስናምሯቸው ላይ ተጽዕኖ የሚፈጥሩ ነገሮችን ማድረግ የለብንም አመለካከታችን ለሁሉም ልጆች ተመሳሳይ መሆን አለበት አንዳንዱ ልጅ የተለየ የከፋ ባህሪ ሊያስ ስለሚያሳይ ይሄ ልጅ መጥፎ ነው ብለን ትተነው ጥሩ ልጅ ብንይዝ ምንም ትርጉም ላይኖረው ይችላል ስለዚህ ሁለቱንም እኩል የምናይበት ቃላት አጠቃቀማችንም ለሁለቱም ልጆች ተመሳሳይ መሆን አለበት ማለት ነው ለሁሉም የምንሰጠው ፍቅር እኩል መሆን አለበት ማለት ነው ምንም አይነት ቅድመ ሁኔታ አያስፈልገውም ሪጋርድ የሚባለውን ማሳየት ይኖርብናል ሌላው ባህሪያቸውን ለመቀየር ምንም አይነት ዱላ ቁጣ ወይም ሌሎች ነገሮችን መጠቀም የለብንም ቅድም እንዳልኳችሁ የሚወዱትን ነገር እንደ ማበረታቻ ከተጠቀምን የያዙት ነገርን ስንቀማቸው ለነሱ ከዱላ በላይ ቅጣት ይሆናል ማለት ነው ብንመታቸው አንዳንድ ልጆቹ ምን ያደርጋሉ ስንመታቸው ሰውነታቸው የሚፈልገውን ነገር ያገኝና ያ ነገር ለነሱ ጨዋታ ይሆናል ስለዚህ ሆም ብለው ጥፋት እያጠፉ የእናንተን ትኩረት ለማግኘት እጃቸውን ይሰጣቸዋል ወይ እንድትመታቸው ያረጋቸዋል ወይ ደግሞ እናንተ ያደረጋችሁትን ነገር መልሰው ራሳችሁ ላይ ሊያደርጉት ይችላሉ ማለት ነው ስለዚህ እነዚህ አይነት ነገሮችን በመጠቀም የተሻሉ ነገሮችን መፍጠር እንችላለን ጥሩ ልጆች ማድረግ እንችላለን ብቁ ልጆች ማድረግ እንችላለን መማር መለወጥ በደንብ ይችላሉ እገዛና ትግስት ፍቅር እንክብካቤን ይፈልጋሉ ማለት ነው